እጅግ የተወደዳችሁ ውድ የእግዚአብሔር ቤተሰቦች በያላችሁበት የእግዚአብሔር ሰላምና ጥበቃ ይብዛላችሁ አሜን ከዚህ በፊት በርካታ ሬሰ ጉዳዮችን በሚመለከት በዚህ ቻናል ላይ ስላስቀመጥኳቸው ጊዜ ወስዳችሁ ቤተሰሙ ታተርፋላችሁ የምል እምነት እንዲሁም ደግሞ ወደፊት በዚሁ ቻናል ላይ የመለቃችሁ አዳዲስ ትምህርቶች እይታዎች መንፈሳዊ ዜናዎች በቀጥታ እንዲደርሳችሁ ሰብክራብ ያደርጉ ቀጥሎ ደግሞ የደውል ምልክቷን ይጫኑና ኦን ያድርጉ ይህንን ካደረጋችሁ አዳዲስ የምለቃቸው ትምህርቶች በቀጥታ ይደርሳችኋል ማለት ነው ይህን ስለምታደርጉ ከወድሁ አመሰግናለሁ እግዚአብሔር ይባርካችሁ በዚህ ቪዲዮ እየላችሁ የቀረብኩት አዲስ የመጽሐፍ ቅዱስ ትምህርት አዲስ ክዳን መቼ ጀመረ በምል ርእሰ ጉዳይ ይሆናል አራቱ ወንጌላዊትን ጨምሮ እስከ ዮሐንስ ራእይ ድረስ የአዲስ ክዳን መጽሀፍት ተብሎ ተሰይመዋል ነገር ግን መታወቅ ያለበት መሰረታዊ ሀቅ ብኖር አዲስ ክዳን መቼ እንደ ጀመሬ ማወቅ ይጠበቅብናል በአዲስ ክዳን መጽሀፍት አዲስ ክዳን የምለው ቃል ቃል በቃል ሰባት ጊዜ ተጠቅሶ ይገኛል ታዲያ አዲስ ክዳን መቼ ጀመሬ በአራቱም ወንጌላዊ ዘመን አዲስ ክዳን አልጀመረም እሱ ሰባቱን የመጽሐፍ ቅዱስ ክፍሎችን በጥንቃቄ እንመርመር አንደኛ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው ማቴዎስ 26 ቁጥር 28 ይህን ቃል የተናገረው ጌታችን ኢየሱስ ክርስቶስ ነው ጌታ ኢየሱስ ክርስቶስ ይህን ቃል ስናገር አዲስ ኪዳን አልተቋቋሜም ወይም አልጀመረም ነበር ምክንያቱም ቃሉ የምናገረው ለኃጢአት ቅርታ የሚፈስ የአዲስ ግዳን ደሜ ይህ ነው ይላል ይህን ማለቱ አዲስ ግዳን አለመጀመሩን የሚያረጋገጥ እውነታ ነው አስተውሉ የሚፈስ አለ እንጂ የፈሰሰ አላለም ቃሉ ወደፊት የሚሆን እንጂ አላፊ አይደለም ይህንን ማስተዋል እጅግ ጠቃሚ ነው ሁለተኛው እርሱም ይህ ስለ ብዙዎች የሚፈስ የአዲስ ክዳን ደሜ ነው ማርቆስ 1426 ይህም ማቴዎስ ከተናገረው ጋር ተመሳሳይ ነው ሦስተኛ እንዲሁም ከእራት በኋላ ጽዋውን አንስቶ እንዲህ አለ ይህ ጽዋ ስለ እናንተ በሚፈሰው በደሜ የሚሆን አዲስ ክዳን ነው ሉቃስ 22 ቁጥር 20 የሉቃስ ወንጌል ከማርቆስና ከማቴዎስ ወንጌላት ጋር ተመሳሳይ ነው በዚህን ጊዜም ቢሆን አዲስ ክዳን አልጀመረ ይህ ጽዋ ስለ እናንተ በሚፈሰው ወደፊት ደሜ የሚሆን አዲስ ክዳን ነው ይላል በመሆኑም ቃሉ የምናገረው ወደፊት ስለሚመሰረተው የአዲስ ክዳን ጅማሬ እንጂ ስላለፈው አይደለም አራተኛ እንደዚሁም ከራት በኋላ ጽዋውን ደግሞ አንስቶ ይህ ጽዋ በደሜ የሚሆን አዲስ ክዳን ነው አንደኛ ቆሮንቶስ አስራ አንድ ሀያ አምስት ይህን ቃል የተናገረው ሐዋርያው ቅዱስ ጳውሎስ ሲሆን ለቆሮንቶስ ቤተ ክርስቲያን ላቸው ደብዳቤ ነው በዚህን ጊዜ አዲስ ክዳን የጀመሬ እንደ ጀመሬ ማረጋገጥ ይቻላል ይሁን እንጂ አዲስ ክዳን መቼ የጀመሬ የምለው አሁን ምላሹ አልተገኘም አምስተኛ እርሱም ደግሞ በመንፈስ እንጂ በፍደል ለማይሆን ለአድስ ግዳን አገልጋዮች እንሆን ዘንድ አበቃን ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር ስድስት ይህንን የተናገረው ሐዋርያው ጳውሎስ ሲሆን የተጻፈውም ለቆሮንቶስ ቤተ ክርስቲያን ነው ይህ መልእክት የተጻፈው አድስ ግዳን ከጀመረ በኋላ ነው ምክንያቱም የአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን የምለው አዲስ ኪዳን ተጀምሯል የሚሉን ሀሳብ ያስገነዝብናል ያጠናክርናል ስድስተኛ እነርሱን እየነቀፈ ይላቸዋልና እንሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ክዳን የሚገባበት ወራት ይመጣል ይላል ጌታ ዕብራውያን ስምንት ቁጥር ስምንት የኤብራውያን መልእክት ወይም የኤብራውያን መጽሐፍ ጻፊ ማንነት አይታወቅም ተብሎ ይታመናል ከዚህም የተነሳ በክርስቲያን ሊቃውንት መካከል ስምምነት የለም አንዳንድ የመጽሐፍ ቅዱስ ሊቃውንት ጳውሎስ ጽፎታል ሌሎች ደግሞ ጴጥሮስ ላሉ አንዳንዶች በርናባስ ሌሎች ደግሞ አጵሎስ ጽፎታል ያሉ ከዚህ የተነሳ በመካከላቸው ስምምነት የለም የዕብራውያን ጻፊ ማንነት እስከዛሬ አልታወቀም ወይ ደግሞ አይታወቅም ተብሎ ይታመናል ይሁን እንጂ የዕብራውያን መልእክት ጻፊ ማንም ይጻፈው አይጻፈው የዕብራውያን መልእክት ዋን ነው መልእክት የእግዚአብሔር ቃል መሆኑን አምኖ መቀበል ትልቅ ጥበብና ማስተዋል ነው ቃሉ የእግዚአብሔር ቃል መሆኑን ማወቅ እንጂ ጉዳዩ ከጻፊው አይደለም ጻፊው መንፈስ ቅዱስ ነው የጻፉ ሰዎች ቢሆኑም በመንፈስ ቅዱስ መሪነት ነው በመንፈስ ቅዱስ በመነዳት ነው በመንፈስ ቅዱስ ተመርቶ ነው የእግዚአብሔር ሰዎች መጽሐፍ ቅዱስን የጻፉት የብራውያን ጻፊ ይህንን ቃል የተናገረው ሰላሳ አንድ ቁጥር 31 ጠቅሶ ነው አዲስ ኪዳን ይመጣል አዲስ ኪዳን ይሆናል የሚል ትንቢት ተናገረ ታዲያ አዲስ ኪዳን መቼ ጀመረ አሁንም ምላሹ አልተገኘም ጥያቄው ግን መስረታዊ ነው ወሳኝ ነው ሰባተኛው ስለዚህ የፊተኛው ኪዳን ስጸና ህግን የተላለፉትን የሚበጅ ሞት ስለሆነ የተጠሩት የዘላለም ርስት የተስፋ ቃል እንዲቀበሉ እርሱ ያደስ ግዳን መካከለኛ ነው ዕብራውያን ዘጠኝ አስራ አምስት ክርስቶስ የተነገረ ነው የዕብራውያን መልእክት የተጻፈው አዲስ ግዳን ከጀመሬ በኋላ መሆኑን መገንዘብ ያስፈልጋል ታዲያ አዲስ ግዳን መቼ ጀመሬ ይህ ወሳኝ ጥያቄ ነው ለጥያቄውም በቂ ምላሽ ማግኘት ያስፈልጋል ማቴዎስ ማረቆስና ልቋጽ ስለ አዲስ ኪዳን ጅማሬ ወይ ደግሞ አዲስ ኪዳን እንደሚመጣ ስናገሩ ዮሀንስ ደግሞ ስለ አዲስ ኪዳን ምንም አልተናገረም ይህም ለግንዛቤ ይረዳናል በመሆኑ በአራቱም ወንጌላት አዲስ በአራቱም ወንጌላት ዘመን አዲስ ኪዳን አልጀመረም የሚለው ዋና ትኩረት ነው ይሄ ዋና ነጥብ ነው በአራቱም ወንጌላት አዲስ ክዳን አልጀምር የሚባልበት ጊዜ በግን ሳይሆን ተጨባጭ መረጃና ማስረጃ ማቅረብ ይኖር መቅረብ ይኖርበታል ስለዚህ በወንጌላ ዘመን አዲስ ክዳን አለመጀምሩን የሚያረጋግጡ ቢያንስ አምስት ማስረጃዎችን አሳያቸዋለሁ አንደኛ በወንጌላ ዘመን የፋስካ በዓል ይከበር ነበር አስተውሉ ወገኖቼ የፋስካ በዓል የሚከበረው በብሉ ኪዳን እንጂ በአዲስ ኪዳን አይደለም የፋስካን ባል እንዲሚያከብሩት ወይ ደግሞ እንዲያከብሩ የታዘዙት አይሁዳን እንጂ የአዲስ ኪዳን አማኞች ወይም ክርስቲያኖች አይደሉም ኢየሱስ ክርስቶስ የፋስካን ባል አታክብሮ በወቅቱ አልተናገረም ነበር አልተቃዋማቸውም ነበር ዝም ያላቸው ለምን እርሱ የፋስካ በጎኖ እንደምታረድ እንደምሰማ ያውቅ ነበር ብለን እናስባለን ወገኖቼ ሁለተኛ በወንጌላት ዘመን የዳስ በዓል ይከበር ነበር አስተውሉ ኢየሱስ በምድር ላይ በነበረበት ጊዜ የዳስ በዓል የሚባለው የአይሁድ በዓል ይከበር ነበር የዳስ በዓል ደግሞ እንዲያከብሩ በቀጣ የታዘዙት እስራኤላውያን እንጂ ክርስታኖች አይደሉም ወንጌላት ስለ ዳስ በዓል ጽፏል በመሆኑም በአራቱም ወንጌላት ጊዜ አዲስ ኪዳን አልጀመሬም ለምለው ለምለው ነጥብ ለምለው ፖይንት ይህ ማስረጃ ነው ሶስተኛ የቂጣ በዓል በወንጌላዊ ዘመን ይከበር ነበር ወገኖቼ የቂጣ በዓል እንዲያከብሩ የታዘዙት እስራኤላውያን እንጂ ክርስቲያኖች አይደሉም ሆኖም ወንጌላት የቂጣ በዓል አከባበር ሁኔታ የጻፉት አዲስ ግዳን አለመጀመሩን የሚያረጋግጥ ነው አራተኛ መጠመቂያ ወይም ደግሞ ጸበል ነበረ በወንጌላት ዘመን ዮሐንስ ወንጌል ምዕራፍ አምስትን ማንበብ ይቻላል በኦርቶዶክስ ተዋሂደው አማኞች ዘንድ ጸበል ልዩ ክብር አለው የኦርቶዶክስ መሪዎች ስለ ጸበል አስፈላጊነት ለማሳመን ስባል ዮሐንስ ወንጌል ምዕራፍ አምስትን እንደምጠቅሱ ይታወቃል ነገር ግን መታወቅ ያለበት ነገር ብኖር በወንጌላት አዲስ ክዳን አለመጀመሩን መገንዘብ ያስፈልጋል ለምን በአዲስ ክዳን ጸበል የሚባል ነገር የለም በአዲስ ክዳን የቂጣ በዓል የዳስ በዓል የፋስካ በዓል የሚባል የለም አምስተኛው የሙሶ ሂግ ተግባራዊ ይደረግ ነበር ወገኖቼ በወንጌላዎት ሉቃስ ሁለት ከሀያ ሁለት እስከ ሀያ አራትን ማንበብ ይቻላል የእናቱን ማጽን የሚከፍት ወንድ ሁሉ ለጌታ የተቀደሰ ይላል ሕግ ይሄ አስተምሮ ክዳን አስተምሮ ነው እንጂ የአዲስ ክዳን አስተምሮ አይደለም ነገር ግን ኢየሱስ ሲወለድ ዮሴፍና ማርያም የሙሴን ህግ ለመፈጸም ኢየሱስን ወደ ቤተ መቅደስ ወሰዱት በመሆኑም በወንጌላት ዘመን አዲስ ክዳን አልጀመረም አዲስ ክዳን አለመጀመሩን እነዚህ አምስት ወሳኝና መስረታዊ ነገሮች እያረጋግጡልናል ታዲያ የአዲስ ክዳን ዘመን ወይ ደግሞ አዲስ ክዳን መቼ ጀመሬ ይሄ ወሳኝ ጥያቄ ነው ዮሐንስ ወንጌል ምዕራፍ 19 ቁጥር 30 ኢየሱስም ሆምጣጤውን ከተቀበለ በኋላ ተፈጸመ አለ ራሱንም አዘም ብሎ ነፍሱን አሳልፎ ሰጠ ይላል ይህ ቃል የአዲስ ክዳን ምስረታ ዋዘማ ነው ኢየሱስ በቃሉ መስቀል ላይ ተፈጸመ አለ ለመሆኑ ምንድነው የተፈጸመው ህግ ርግማን ሞት ኃጢያት የፋስካ የቂጣ የዳአስ ባላት ሁሉ ማክበር ሁሉ ተፈጸመ ተፈጽሜ ማለት ተደመደሜ ማለት ነው ፍጻሜ አገኘ ማለት ነው ብሎክዳን ክዳን ወደፊት የሚያመለክት ነው በተመሳሳይም ወንጌላትም ወደፊት የሚያመለክቱ ናቸው ለምሳሌ የጥምቀት ስርዓት በወንጌላት ታዘዜ እንጂ ፍጻሜ ሲያገኝ አናይም ትእዛዝ እንጂ ፍጻሜ ፍጻሜ ያገኘው ከአዲስ ክዳን በኋላ አዲስ ክዳን ከተቋቋሚ በኋላ በቤተ ክርስቲያን ዘመን ነው ቤተ ክርስቲያን ነው ይህን ተልኮ እንድትፈጽም ትእዛዝ የተሰጠው ስለዚህ አዲስ ክዳን በግልጽ የጀመረው በሐዋርያት የአገልግሎት ዘመን ነው ይሄ ትልቅ እውቀት ነው ትልቅ ትልቅ ምላሽ ነው ይህን ማወቃችን መንፈሳዊ ግንዛቤ ወይም እውቀት ለማግኘት ይረዳናል በብሉክዳንና በአዲስ ክዳን መካከል ያለውን ማወቅ ተገቢ ነው በአዲስ ክዳን ስርዓት በዓላት ማክበር የለም ቅዱስ ቦታ መጎብኘት የለም መጠመቂያ ወይም ጸበል የሚባል ነገር የለም ቤተ መቅደስና ስርዓቱ በአዲስ ክዳን የለም የህግ ሥራ መፈጸም የለም አዲስ ክዳን ነጻነት ነው አዲስ ክዳን የተመሠረተው በኢየሱስ ደም ላይ ነው የኢየሱስ ልደት ስቅለት የአዲስ ክዳን ዋዘማዎች ናቸው ኢየሱስ በምድር ላይ ለአርባ ቀናት ቆይቶ ወደ ሰማይ ባረገ ጊዜ አዲስ ክዳን ተመሰረተ አሁን የምንኖረው በአዲስ ክዳን ውስጥ ነው አዲሱ ክዳን ለሰው ልጆች እጅግ ወሳኝ ነው በአሮጌ ክዳን አይደለም የምንኖረው በአዲሱ ክዳን ነው የምንኖረው አዲሱ ክዳን ሰዎችን ነፃ የሚያወጣ አዲስ ክዳን ለሰዎች ጸጋን የሚሰጥ አዲስ ክዳን ለሰዎች መንፈስ ቅዱን የሚሰጥ አቅምን የሚሰጥ ብርታትን የሚሰጥ ከሰው ምንም ነገር የማይፈልግ ዘር የማይመለከት ቋንቋ የማይመለከት ብሔር የማይመለከት መልክ የማይመለከት አገር የማይመለከት ወሰን የማይመለከት ይሄ የአዲስ ክዳን ስርዓት የአዲስ ክዳን ስርዓት ነው የብሉ ክዳን ስርዓት አይደለም ስለዚህ አዲስ ኪዳን የጀመረው ኢየሱስ ክርስቶስ ከሞት ተነስቶ በትንሣኤ ኃይል አርባ ቀንና አርባ ለሌት በምድር ላይ ከተመላለሴ በኋላ ወደ ሰማይ ባረጌ ጊዜ ከዛ መቶ ሀያ ሰዎች በኢየሩሳሌም በጸሎት ይተጉ ነበር በእነርሱ ላይ መንፈስ ቅዱስ ወረዴ ይህ የአዲስ ኪዳን ጅማሬ ሆኖ በታሪክ ተመስግቦ ይገኛል እግዚአብሔር የተመሰገነ ይሆን ሻሎ